ናችሁ? ውድ እግዚአብሔር ቤተሰቦች እንኳን ለትንሳኤ በዓል በሰላም አደረሳችሁ። አሁንም አቀርብላችሁ ግጥም የግጥሜ ርዕስ ወድሃለሁ አልከኝ። ወደድኩ ስትለኝ እኔ ሞቼ ነበር ወገንን አጥቼ ከእግዚአብሔር መንግስት ርቄ ወጥቼ ተስፋ ያልነበረኝ ህይወትም የሌለኝ በበደሌ ብዛት ምህረት ማይገባኝ ህይወትም የሌለኝ በበደሌ ብዛት ምህረት ማይገባኝ እንዲያ ነበርኩ ያኔ አንተ ስትወደኝ እንኳንስ ልወደድ ማንም የማይቀርበኝ እኔ ግን ስወድህ እኔ አንተን ስወድህ ምክንያትም ደርድሬ ያደረክልኝን አንድ ሁለት ቆጥሬ ወገንን ያልነበረኝ ወገንን አግኝቼ ሁሉ ያራቀኝን ቆርጦ የጣለኝን ስትቀርበኝ አይቼ በምክንያት ወደድኩ በምክንያት ቀረብኩ እንዴት እንደምትወደኝ መስቀል ላይ አየው። አንተ ስትወደኝ እኔ ሀጥ ነበርኩ በሰው ፊት በሚዛን በመስፈርት የወደኩ አንተ ስትወደኝ መስቀል ላይ አንተ ስትወደኝ በሰው ፊት እኔ ሀጥ ነበርኩ በሰው ፊት በሚዛን በመስፈርት የወደኩ አንተ ስትወደኝ መስቀል ህይወቴን ስትቀይር የጠራኸኝ ድምጽህ አሁንም ያቃጭላል ከዛፍ ላይ አውርደ እጆቼን ይዛሃል። ወደድኩ ስትለኝ ዝምታ መልሶ ነው ዝምታ የሚናገር ዝምታ የሚጮህ ከሩቅ የሚጠራ በፍቅሩ ይጠይቁ ይህንም እኔን ተመልከቱ በጥፊ ሲመቱ እጃቸው ተነስቶ እርቃንም በሰው ፊት እርቃንም በመስቀል ላይ እንዲያ የተዋረድከው ማንም ለወዳጁ ከቶ ያላደረገውን አርገህ ያሳየኝ እንዴት ብትወደኝ ነው። መውደድ ገደብ አለው መውደድ ርቀት አለው መውደድ ከተባለ ምክንያት ያለው መውደድ አለ ያንተ ግን ማልበል ለጻድቅ ምትሞት ይገኛል እል ነበር ለቸር እንኳን ቢሆን ምናልባት ይሆናል ለኔ ለኃጢአተኛው ለደካማው አንተ ግን ሞታል። እንዴት ነው የወደድከኝ ክብርህን በመተው እኔን ያፈቀርከኝ የሚከፈለውን ከፍለ ያለህን ሁሉ ሸጠህ በዋጋ ይገዛኸኝ። እኔ ምን ልናገር አንተ ከሰራው ካረከው በስተቀር ብወጣ ተራራ ቦርድም ሸለቆ ፍቅሩን አይቀየር በዚያች ክፉ ሌሊት 3 ጊዜ ስክድህ በአንዲት ገረድ ፊት አላውቀውም ስል ወድሃለሁ አልከኝ ድርሻዬን ሰብስቤ ካንተ ስኮበልል አልፈልግም ብዬ ባለም ሰዋልል ወድሃለሁ አልከኝ ሲጀምር ብትወደኝ ሁኔታዬ አይደል መከራ የሆነ ጭንቀቴ ወይም ራቆትነት ከፍቅሩ አይለዩም። ተደገፈኝ እንዴ ወደኸኛል ንጹህ ደም ፈሶ የሞትክልኝ እኮ ልብስን የገፈፍ የሞትክልኝ እኮ ስቀሉት ብዬ የጮክ አንተ ያዋረድኩ እንዲያ ነው የሞትከው ከኔ መልካም ምለው የለም በህይወቴ እጅግ ብዙ ነበር ቢቆጠር ኃጢአቴ እናማ ወድሃለሁ ካልከኝ ፍቅርንም ካሳየኸኝ ለኔ ከሞትክልኝ አሮጌውን ሽሮ በአዲስ ከተካኸኝ በምክንያት ቢሆን ከኔ የሆነው አንዳች ባይኖርም አሁንም ዘላለምም እወድሃለሁ። ስላዳመጣችሁ አመሰግናለሁ።